የሴቶች መብት ጥያቄ የተለየ የመብት ጥያቄ አይደለም፣ የተለየ ጥቅም ፍለጋም አይደለም። የሴቶች መብት ጥያቄ ማለት የሰብአዊ መብት ጥያቄ ነው። የጥቃት ዋናው ፍሬ ነገር ወይም ኤለመንት የምንለው ጉዳት ነው ማለት ነው። ሴት በሴትነታቸው ብቻ ለጉዳት ተጋላጭ የሚሆኑበት ሁኔታ አለ። ጾታዊ ጥቃት አሁንም በብዛት ሰፍቶ ነው ያለው። ሴት ልጅ መልከፍ፣ ባል ከሆነ ደግሞ መምታት ችግር የለውም የሚል አብዛኛው ማህበረሰብ የሚያስብበት፣ ይህንን ጥቃት የሚያስተናግዱ ናቸው አብዛኞቹ ሴቶች። ይህ ጥቃት የሚደርስባቸው ሴቶች ሴቷ ምን ያህል ሰፈር እንደምታደርግ ሳይኮሎጂካሊ ሊሆን ይችላል፣ ፊዚካሊም ሊሆን ይችላል። አመርቂ የሚባል ወይ ደግሞ ይሄ ይበቃል የሚባል ወይም በጣም ይሄ የሚያኮራ አይነት ጥቃትን ከመከላከል ከማስወገድ አንጻር ተሰርቷል ማለት አይቻልም። ምክንያቱም በዋነኛነት አንድ ወንድ ሌላዋን ሴት ሊያጠቃ የሚችለው መጀመሪያውኑ በሀሳቡ ወይም በራሱ እምነት ትክክል ነው ብሎ ሲያምንበት ድርጊቱ ወደ መተግበር ሊገባ የሚችለው ማለት ነው። እራሱን ከጥፋት ሪፍሬን የማድረግ ወይም የመቆጠብ ባህላችን ወይም አመለካከታችን ላይ ችግር አለ የሚለውን ነው ሊያሳይ የሚችለው። ሁሉም ሴት ህግ አዋቂ አይደለም። ሁሉም ሰው ህግን ደግሞ ቢያቅም እንኳን የት እንደሚሄድ እንዴት እገዛ እንደሚያገኝ አያቅም። አንዳንድ ተግባራትና አንዳንድ ጥቃቶች ድርጊቶቹ በጣም እውቅና ከመሰጠቱ የተነሳ ማለት ነው እንደ ጥቃት እንደ ጉዳት የማይቆጠሩም አሉ። ስለዚህ መጀመሪያ ጥቃት ምንድን ነው፣ ምን አይነት ናቸው ጥቃት የምንላቸው፣ አይነቶቹን መገለጫዎቹን ማስተማር፣ ይሄ ህብረተሰብን የማስተማር ስራ የሚል አንዱ ኦብጀክቲቭ ወይንም ደግሞ አንዱ አላማ የኢትዮጵያ ህግ ባለሙያ ሴቶች ማህበር ከሚሰራበት አንዱ አላማ ነው ማለት ነው። በበቁ ቁጥር በተማሩ ቁጥር ወደ ላይ በመጡ ቁጥር ሌላዋን ሴት ለመርዳት በሙያቸው ለምሳሌ ህግ አውጭ አካል ከሆኑ ምን አይነት ህግ ክፍተት አለ፣ ስለዚህ ምን አይነት ህግ ቢወጣ ለሴቶች ይጠቅማል የሚለውን በማወቅ የህግ ባለሙያ ሴቶችን ማብዛቱ ለዚህ ይጠቅማል ብለን እናስባለን። ከግንዛቤ ክፍተት አንጻር በራስ መተማመናቸው ተሸርሽሮ ምንም ማድረግ አልችልም፣ በቃ እሱ እንደፈለገ ያደርገኛል፣ እሱ እንደዚህ እንደዚህ ጥቃት ያደርስብኛል፣ ህግም የለም ለእኔ የሚቆምም የለም ብለው ብዙ ተስፋ ቆርጦም ይመጡ አሉ። ኋላ ላይ ግን ህጉን ደግሞ ሲያውቁት አሀ ለካ ይሄ መብት አለኝ፣ ለካ እኔም እንደዚህ ማድረግ እችላለሁ ብለው በራሳቸው ይሄ የመተማመን መጠኑ በጣም የሚጨምርበትና እንቅስቃሴያቸውን በዛው ልክ የሚሻሻልበት ሁኔታ ነው ያለው። እዚሁ ርዕሰ ጉዳይ ላይ እንቆያለን። አዎ፣ ለጉዳዩ ደግሞ ተጨማሪ ሀሳብ ማብራሪያዎች እንዲሰጡን እንግዳ ጋብዘናል። እንግዳችን የኢትዮጵያ የህግ ባለሙያ ሴቶች ማህበር የቦርድ ሰብሳቢና የህግ ባለሙያ የሆኑት ሌንሳ ብየና ናቸው። እዚህ ስቱዲዮ ስለተገኙልን ከልብ እናመሰግናለን። በጣም እናመሰግናለን። ያው ስለ መብት ስናወራ ስለነበር ልቅደምህ ብዬ ነው። ስናነሳው ከነበረ ሀሳብ መካከል አንዱ የሴቶች ጥቃት ጉዳይ ማህበረሰቡ ጋር ካለ ግንዛቤ መነሻነት ነው። ዛሬም መልኩን ይቀይር እንጂ በተለያዩ አጋጣሚዎች ሴቶች የተለያዩ አይነት ጥቃቶች ይደርሱባቸዋል ብለን ስናነሳ ነበርና እንዴት ያዩታል? ማህበረሰባችን ላይ ያለው ለሴት ልጅ ያለ ግንዛቤ አስተሳሰብን እንዴት ይመለከቱታል? ጾታዊ ጥቃትን በተመለከተ ያው ጾታዊ ጥቃት ስንል ብዙ ጊዜ በሴቶች ላይ የሚፈጸም ጥቃት አድርገን ነው የምናስበው። ግን ጾታዊ ጥቃት በአጠቃላይ በሁለቱም ጾታዎች ላይ የሚፈጸም ጥቃት ነው። ሴቶችን ማዕከል ያደረገ ወይም ሴቶች ላይ የሚደርሰው ጥቃት ይሄ ቫዮለንስ አጌንስት ውመን የምንለው ሴቶች በአካላዊ ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል፣ ኢኮኖሚ ቀውስን የሚያመጣ የጥቃት አይነት ነው። በሴቶች ላይ የሚፈጸመው የጥቃት ድርጊት ከበድ ያለ ወይም ሰፋ ያለ ጉዳትን የሚያስከትል ሆኖ ለረጅም ጊዜ ሲወራ የነበረ ወይም በሀገራችንም ብዙ የተለያዩ ነገሮች ሲደረጉበት የነበረ ድርጊት ነው። አዲስ ነገር አይደለም። ግን ይህንን ያህል ጊዜ የቆየበትም ምክንያት አንደኛ ማህበረሰባችን ስለ ጉዳዩ የተሰጠው ቦታ አመለካከት፣ እንዲሁም ደግሞ ህጋችንም ወይም የፍትህ አካላት ራሱ ለጉዳዩ እየሰጠ ነው ያለነው ሴንሲቲቪቲ ወይም ይሄ ትኩረት እሱ ማነስም ራሱ አንድ ረጅም ዘመን እንዲቆይ ካደረጉት ነገሮች ነው። በማህበረሰባችን ላይ ስናይ የሴቶች ጥቃትን በተመለከተ ስናስበው ራሱ እንደ
ተለምዶ እንደ ኖርማል ነገር ወደ መሆን ወይም ደግሞ እንደ ምንም አለመደንገጡ ራሱ ሌቭል ላይ የደረስንበት ነገር ነበር። ድሮ ስናስታውስ ስለ መደፈር ያለን አመለካከት የነበረው ነገርና አሁን ላይ ያለው አመለካከታችን በጣም ሰፊ የሆነ እንትን አለው። አሁን ደግሞ ጭራሽ ታይፓቸውን ወይም አይነታቸውን እየለዋወጡ እስከ አሲድ መድፋት ኢቨን ህጉ ራሱ ከቨር ሊያረጋቸው ያልቻሉ የተለያዩ እንትኖች ድርጊቶች እየተፈጸሙ ነው ያሉት። ይህንን ደግሞ ለማወቅ በጣም በተለያዩ ጊዜዎች ላይ በሴቶች ዙሪያ የሚሰሩ በእኛ ሀገር የሚሰሩ ተቋማት በጣም ብዙ ጊዜ ድምጻቸውን ሲያሰሙበት ነበረ። ከነዛ መካከል አንዱ ያው ረጅም ዓመት በዚህ ሀሳብ ላይ ሲሰራ የነበረው ድርጅት ኢትዮጵያ ገባለሚያ ሴቶች ማህበር ነው እና ማህበሩ ከተቋቋመበት ጊዜ አንስቶ እንኳን ያሉ መረጃዎችን ያሉ ዳታዎችን በዚህ ረገድ ያሉ ነገሮችን ስናየው ምን ያህል ሴንሲቲቭ እንደሆነ ምን ያህል ዲፕ ሩትድ የሆነ ወይም በጣም ከበድ ያለ ነገር መሆኑን እናየዋለን። ወደ ማህበራችን ቢያንስ በአመት ከመቶ በላይ ተደፍረው የሚመጡ ሴቶች ሊመጡ ይችላሉ፣ ልናይ እንችላለን። እንደዚህ አይነት ጉዳዮች ሊመጡ ይችላሉ እና ማህበሩ በዚህ ጉዳይ ላይ ሪሰርቾችን ሰርቷል፣ ጥናቶችን አድርጓል። ኢቨን ከድሮ ካየነው ህጎቹ ራሱ እንዲሻሻሉ የቤተሰብ ህጉም የወንጀለኛ መቅጫ ህጉም እንዲሻሻል ከፍተኛ አስተዋጽኦ የነበረው የኢትዮጵያ ገባለሚያ ሴቶች ማህበር ነው እና በማህበረሰቡ ይሄንን ያህል ዘመን ራሱ ላይክ ለረጅም አመት ራሱ ቆይቶ ማህበረሰባችን ላይ ያለው አመለካከት ፍቃድ ላይ ያለን አመለካከት የተለያዩ ድርጊቶች ላይ ያለን አመለካከት ስቲል የሚያስፈራና ይባስ እንዲሁም እየጨመረ አሁን ደግሞ ጭራሽ ኖርማል ወደ መሆንም እየመጣ ያለበት ሁኔታ ነው ያለው። ምናልባት እንደው እነዚህ የሚደርሱ ችግሮችን በሴቶች ላይ የሚደርሱ አካላዊም ጾታዊም ጥቃቶችን ማህበረሰቡ ቀለል አድርጎ እንዲመለከት ያደርገው የህጉ ጉዳይ ይሆን? ምናልባት በህጉ በኩል የሚታዩ ክፍተቶች አሉ፣ ከዚህ አንጻር ሊሻሻሉ የሚገባቸው ነገሮች ምንድን ናቸው ይላሉ? አዎ፣ አንደኛው ይሄ የተያያዘ ነገር ነው። ኖርማሊ አንድ ድርጊት አንድ የተያያዘ ድርግ እንትኖች አሉት እንደው ኮንሲኩዌንሶች አሉት የሚያመጣው አንድ ቦታ ላይ ብቻ ማህበረሰቡ ብቻ ብለን ምንተው ነገር አይደለም። እኛስ እንደ ፍትህ አካል ደግሞ እየገጠሙን ያሉ ነገሮች ምንድን ናቸው ብለን ብዙ ማሻሻያዎች ተደርጓል። ኦፍኮርስ ከድሮ ህጉ በህግ በፍትህ ስርዓቱ ላይ የተደረጉ ማሻሻያዎች አሉ። ለምሳሌ አቃቤ ህግና ፖሊስ አንድ ላይ እንዲሰሩ የተደረገበት ነገር አለ። የምርመራዎችን በተመለከተ አዳዲስ ላይክ እንደነ ዲኤንኤ ምናም አዳዲስ የምርመራ እንትኖች ወደ ሀገራችን እንዲገቡ ተደርጓል። ኦፍኮርስ ጥሩ ነገሮች አሉ፣ ግን ስቲል ቅጣትን በተመለከተ ስናየው ምን አሁን ሰው ምን ያገኛለሁኝ ብሄድ ወደሚል እምነት ምንድነው ህግ ላይ ይሄ ቅጣት ላይ ያለው ክፍተት ምን አገኛለሁ ወደሚል እንትን እንዲደርስ ሆኗል እስካሁን ድረስ። እና ኦፍኮርስ አሁንም ስቲል ህጋችን በተለያየ እንዲህ ስካተርድ ሆኖ ወይም ተበታትኖ ነው ያለው። በህጉ ላይ የሴቶችን ጥቃት ወይም የሴቶችና የህፃናትን ጥቃት በተመለከተ አንድ እንትን የለም። አንድ ቦታ ላይ ያለ ወይም ዲፋይን የሆነ ክሊር የሆነ ምንድነው ግልጽ የሆነ ትርጓሜ የለውም። በተለያየ ቦታዎች ላይ ነው ቅጣት ያለው። እሱም አንድ ኢፌክት ነው። ሁለተኛ ደግሞ በፍትህ አካላት ራሱ የሚያገኙት ምንድነው መስተንግዶ ሄደው ሲያገኙ እሱም አንድ ሰውን ከፍትህ አካል እንዳይሄድ የሚያደርገው ነው። ምክንያቱም ፖሊስ ጣቢያ በሚሄዱበት ጊዜ የሚያገኝ ብሌም ትራንስፈር ማድረግ አለ እኛ ሀገር። ማለት ምን ማለት ነው? ይሄ አሁን እኔ አንድ ጉዳት ደርሶብኝ ወይም አንድ ጥቃት ደርሶብኝ ቢሄድ እኔ ከደረሰብኝ ይልቅስ በዛ ወቅት ላይ ምንድን ነበር የነበረው እኔ ሲደርስብኝ የነበረው? ወይ አጭር ቀሚስ ለብሰሽ ሄደሽ ሊሆን ይችላል፣ ወይም ደግሞ የሆነ መጠጥ ቤት ውስጥ ተገኝተሽ ሊሆን ይችላል። ይሄ ደረሰብሽ ነው። ከጉዳዩ ይልቅ ወደ እሷ ማስተላለፍ ስለሆነ የሚዘነበለው ሰውም ወይም ጥቃት የሚደርስባቸውም ሰዎች ፍትህ አካላት ላይ ያላቸው እንትን ስቲልም ደግሞ ላይክ አሁን እንደ ይሄ በጋብቻ ውስጥ የሚፈጸምን ማሪታል ሬፕ የሚለውን የኛ ህግ አይከቨር አያደርገውም። ኮንሰንት ላይም ራሱ ይሄ ፍቃድ ላይ ራሱ ያለው የኛ ህግ አተረጓጎም እሱ ላይም በደንብ ክፍተት አለው እና እሱ ሰዎች ወደ ፍትህ አካል ላይ ያላቸውን ትረስት ወይም እምነት እንዲሸረሽርባቸው ሆኗል ብዬ አስባለሁ። ምናልባት የመጨረሻ ብናደርገው በተለያዩ ጊዜያት የህብረተሰብን የማስገንዘብ ስራዎች ተሰርተዋል። መገናኛ ብዙሀንም ሲሰሩ ነበር፣ እናንተም በተለያዩ አጋጣሚዎች ትሰራላችሁ። ግን ዛሬም ችግሩ አልቀነሰም ብለን እያነሳን ነው፣ መልኩን እየቀየረ ነው ብለናልና ለምን ሊቀንስ አልቻለም? የነገርንበት መንገድ ነው እንደው በእናንተ በኩል ምክንያቱ ምንድን ነው ብላችሁ አሰባችሁ?
እኔ የሚመስለኝ ብዙ ጊዜ አንድ ነገር ትኩረት እኛ ጋር አስተውለሽ ከሆነ ትኩረት ከተሰጠው ያ ነገር እስከ መጨረሻው ድረስ ወደ መፍትሄው ነው የምንሄደው። አሁን ለምሳሌ ፖለቲካሊ ሴንሲቲቭ ፖለቲካል ሴንሲቲቭ የሆኑ ነገሮች ላይ የምንወስድበት እርምጃ አለ። ምክንያቱም ሴንሲቲቭ ወይም ይሄ ትኩረት ሰጥተነዋል እዛ ጉዳይ ላይ። የህፃናትና የሴቶች ጥቃት ላይ ግን ለረጅም ዘመን በጣም ትኩረት ሰጥተን አይደለም እንደ እንትን እኛ ማለት በዚህ ኤሪያ ላይ ያሉ አድቮኬሲውን ስራ የሚሰሩት ረጅም አመት ስራውን ሲሰሩት ቆይተዋል። ሆኖም እንደ ሀገር ደግሞ አለ እንደ ሀገር የሰጠ ባይ ዘ ወይ ይሄ ነገር በሁሉም ዓለም ላይ አንድ አይነት ነው። ሁሉም ዓለም ላይ ኢትዮጵያ ብቻ አይደለም የሰለጠኑት ያደጉ የምታያቸውም ሀገሮች ላይ አንድ አይነት የቫዮለንስ ወይም ይሄ የጥቃት ላይ አንድ አይነት ወሬ ልናወራ እንችላለን። እዚህ ቦታ ላይ ከተለያየ ሀገር ላይ ኢንቫይት አድርገሽ ብታመጪ እና ይሄ ማለት ነገሩ ትንሽ ቸላ የተደረገ ነገር ነው ማለት ነው። ፕላስ ደግሞ ማህበረሰብም ደግሞ እያደገ ሲመጣ በራሱ የሚያመጣቸው እንትኖች አሉ የሚያመጡ ድርጊቱን ሞር አግራቬት ወይም እንዲህ ከበድ እንዲል የሚያደርጉ ብዙ ነገሮች አሉ እና እነሱ ነገሮች ላይ ራሱ ከዘመኑ ጋር ራሱ ያለ አድቮኬሲ ሰርቪስ ወይም ይሄ ያለ እንቅስቃሴ መጀመርም አለብን። በተለይ ግን ትኩረት ሊሰጠው ይገባል። ይሄ ሴንሲቲቭ ነው። ምክንያቱም 51% ሪፕሬዘንት የምታረግ ነች ሴት ማለት ህጻናት ማለት። ስለዚህ ማጆሪቲውን ከቨር የሚያደርገውን የህብረተሰብ አካል ኖቲስ አለማድረግ ወይም እንትን ትኩረት አለመስጠት ራሱን የቻለ አንድ ትልቅ በሀገር ላይ የሚያመጣው ትልቅ ቀውስ አለ። አዎ ጉዳዩ ሰፊ ነው። ይሄ ጉዳይ እንግዲህ እስከ መጨረሻው ድረስ ልባት እስካላገኘ ድረስ የሚዲያዎች አጀንዳ ሆኖ መቀጠሉ አይቀርም። እናንተም በዚህ ጉዳይ ላይ ትኩረት ሰጥቶ እንደሚሰራ አንድ ማህበርም ሰፋ አድርጋችሁ ጉዳዩን ትሰሩበታላችሁ ብለን እናስባለን። ሌሎችም የግብረሰናይ ድርጅቶች በተለይ የማህበረሰብ ችግር ከመሆኑ ጋር በተያያዘ በዚህ ጉዳይ ላይ ሰፋ አድርገው እንዲሰሩም ሁኔታዎች ይመቻቻሉ ብለን እናምናለን። ለነበረን ጊዜ ከልብ እናመሰግናለን። እሺ፣ መልካም ቀን።